ሰላም ሰላም፣ ጤና ይስጥልን የተከበራችሁ ክቡራን ዩቱብ ቻናል የቤተሰቦች ኖቫ ነኝ። አብራችሁን ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከማጋራችሁ መረጃዎች መካከል በኢትዮጵያ በኮሮና ቫይረስ የተያዙ ሰዎች ቁጥር 2156 ደርሷል። ከዚህ መረጃ ባሻገር በትግራይ ተጨማሪ 7 ሰዎች በኮሮና ቫይረስ መያዛቸው ተረጋግጧል። በትግራይ ክልል ባለፉት 24 ሰዓት በተደረገው 207 የላብራቶሪ ምርመራ 7 ሰዎች በኮሮና ቫይረስ መያዛቸው ተረጋግጧል። የእድሜ ክልላቸው ከ25 እስከ 52 ዓመት መሆኑ ተገልጿል። በአጠቃላይ በክልሉ በተደረገ የላብራቶሪ ምርመራ 79 ሰዎች በኮሮና ቫይረስ መያዛቸው የተገለጸ ሲሆን በክልሉ አጠቃላይ ያገገሙ ሰዎች ቁጥር 8 ደርሷል ሲል የክልሉ ጤና ቢሮ አስታውቋል። ወደ ሌላኛው መረጃችን ስኒ በዝርዝር በኢትዮጵያ ባለፉት 24 ሰዓት ተጨማሪ 136 ሰዎች ላይ የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በኮሮና ቫይረስ የተያዙ ሰዎች ቁጥር 2156 ደርሷል። ባለፉት 24 ሰዓት ውስጥ ለ4775 ሰዎች ምርመራ ተደርጎ 124 ኢትዮጵያውያን፣ 12 የውጭ ሀገር ዜጎች ላይ በቫይረሱ ተይዘዋል። 85 ወንዶች ሲሆኑ 51 ደግሞ ሴቶች ናቸው። እድሜያቸው ከ1 እስከ 97 ዓመት የሆኑ ናቸው። የመኖሪያ ስፍራቸው 115 ሰዎች ከአዲስ አበባ፣ 9 ሰዎች ከኦሮሚያ ክልል፣ 7 ሰዎች ከትግራይ ክልል፣ 1 ሰው ከደቡብ ክልል፣ 2 ሰው ከሐረር ክልል፣ 2 ሰዎች ከሶማሌ ክልል ናቸው። አጠቃላይ ምርመራ የተደረገላቸው ሰዎች ቁጥር 147735 ደርሷል። ባለፉት 24 ሰዓት ውስጥ 17 ሰዎች አገግመዋል። 8 ከአዲስ አበባ፣ 5ቱ ከአማራ ክልል፣ 2ቱ ከአፋር፣ 2ቱ ከቤንሻንጉል። አጠቃላይ ያገገሙ ግለሰቦች 361 ደርሰዋል። በጽኑ ህሙማን ማከሚያ ውስጥ የሚገኙ 32 ታማሚዎች አሉ። በለይቶ ሕክምና ውስጥ ያሉ 1766 ናቸው። የ27 ሰዎች ህይወት አልፏል። ባለፉት 24 ሰዓት ውስጥ በደቡብ ክልል 476 የላብራቶሪ ምርመራ የተደረገ ሲሆን ከነዚህ መካከል አንድ ሰው በኮሮና ቫይረስ መያዙ ተረጋግጧል። በቫይረስ መያዙ የተረጋገጠ የ5 ዓመት ኢትዮጵያዊ የሐዋሳ ነዋሪ የውጭ ሀገር የጉዞ ታሪክ የሌለው ሲሆን በበሽታ መያዙ ከተረጋገጠ ሰው ጋር የታወቀ ንክኪ ያለው ነው። ወደ ሌላ መረጃ ስንሄድ በሀገራችን በአጠቃላይ በቫይረስ የተያዙ ሰዎች ቁጥር 2156 የደረሰ ሲሆን አጠቃላይ ይቅርታ የተደረገው ምርመራ ደግሞ 147735 ደርሷል። በተጨማሪ በዛሬው ዕለት 17 ሰዎች ያገገሙ ሲሆን 32 ሰዎች በጽኑ ህሙማን ላይ ይገኛሉ። ዛሬ ከተገኙ 336 ሰዎች መካከል 115ቱ ከአዲስ አበባ መሆናቸው ተገልጿል። በአዲስ አበባ በቫይረስ የሚያዙ ሰዎች ቁጥር በከፍተኛ ሁኔታ እየጨመረ ነው። ወደ ሌላ መረጃ ስንሄድ የኢፌዴሪ ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም በገዛ ፍቃዳቸው ከኃላፊነታቸው መልቀቃቸው የትግራይ ክልል ኮሚኒኬሽን ጉዳይ ቢሮ አስታወቀ። የኮሮና ቫይረስ ስርጭት በዚሁ ከቀጠለ የሚሊኒየም አዳራሽ በቀጣይ 10 ቀናት ውስጥ ይሞላል ተባለ። እሺ ተመልካቾቼ፣ ለሰዓቱ ያስኩላችሁ አጫጭር መረጃዎች ይህን ይመስሉ ነበር። አብራችሁኝ ስለቆያችሁ አመሰግናለሁ። ራሳችሁን ጠብቁ። ቻው።